ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አደራችሁ? ዛሬም ታሪክን እናያለን። አንድነትና ነጻነት ባሩ ዘውዴ። የመጀመሪያው ሙከራ ካሳ ቴዎድሮስ የውስጥንም ሆነ የውጭውን አደጋ የሚፋለሙትን መሳፍንትም ሆነ የቱርክ ከበባ በቅጡ ተረድቶ ለመቋቋም የመጀመሪያው ሙከራ ያደረገው ካሳ ኃይሉ ነው። በ1847 ዳግማዊ ቴዎድሮስ ተብሎ ዙፋኑን ሲጨብጥ የዘመናዊት ኢትዮጵያ ልደት አበሰረ ተብሎ የሚገመተውም ለዚህ ነው። ካሳም ቴዎድሮስ ለመሆን የበቃው በነበሩ ልዩ የግል ባህሪያት ነበር። ራሱን በራሱ ከሽፍትነት ወደ አጼነት ለማሸጋገር የቻለ ሰው ነበር። በዘመነ መሳፍንትም ተወልዶ የዘመነ መሳፍንት ማርከሻ ለመሆን በቃ። ይሁን እንጂ ቴዎድሮስ ከጨረቃ የመጣ ሰው አልነበረም። ትውልዱና እድገቱ ከኋላው የፖለቲካ ሕይወቱ መጠነኛም ቢሆን አስተዋጽኦ አድርገዋል። ለስልጣን መቆናጠጫና ለዘመን ፖለቲካ መለማመጃ ትምህርት ቤት የሆነውን ቋራን ምንም እንኳ ኋላ በራሱ ኃይል ቢያደላድረውም ከመነሻው ባለቤትነቱን ያወጀው የቤተ ዘመዱ ግዛት ስለሆነ ነበረ። በመቶ ዓመት መጀመሪያ ላይ ከነበሩት የዘመነ መሳፍን ተዋንያን አንዱ የደምቢያው ገዢ ደጃች ማሩ የካሳ ዘመን ሲሆን ቋራን ጨምሮ በቦታው ተበታት ነው የሚገኙ የሚገኙትን ግዛቶች በጥቅል የማሩ ቀመስ ተብሎ ይታወቁ ነበር። ደጃች ማሩ በ1820 በኮሶበር ጦርነት ላይ ሲወድቅ ግዛቱ ወደ ደጃች ክንፉ ተላለፈ። በጎንደር የተወለደውና አንዳንዴ ካሳ ማሩ እየተባለ ይጠራ የነበረው ካሳ ኃይሉም ወደ ቋራ ሄደው ከዚሁ ከኮሶበር ጦርነት በኋላ ነው። ካሳም ቋራ በደጃች ክንፉ ቤት አደገ። በዚያን ጊዜ ከላይ እንደተጠቀስ ነው ግብጾች ከሱዳን ወደ ኢትዮጵያ ድንበር ለመስፋፋት የሚያደርጉትን ጥረት በብርቱ ይፋለሙ ከነበሩ መሳፍንት አንዱ ደጃች ክንፉ ነበር። በ1829 ወደ ከልተቡ በተባለ ስፍራ በግብጽ ጦር ላይ ትልቅ ድል በማጎናጸፉም በኢትዮጵያውያን ዘንድ ስመጥር ሆኖ ነበረ። የአባቱ ልጅ ለሆነው ለካሳ ግን ብዙም ፍቅር አያሳየውም ነበር። የዚህ ምክንያት ክንፉ ካሳን የልጆቹ ጣውንት አድርጎ ስላየው እንደነበር ይገመታል። ክንፉ የማሩ ቀመስን ለልጆች ለማውረስ ለነበረው ጽኑ ፍላጎት ካሳን እንቅፋት ሆኖ ስላየው የሚመለከተው በክፉ አይን ነበርም። የማታ ማታ ግን ያ ሁሉ ልፋት ጠላትነቱ ከንቱ ሆነ። ክንፉ እንደ አውሮፓ አቆጣጠር በ1839 ሲሞት የማሩ ቀመስ ለክንፉ ለልጆችም ሆነ ለካሳ አልሆነም። የራሳሊ እናት እቴጌ መነን ወረሰችው። ያኔ ነው ካሳም በስርዓት ያጣውን ግዛት በጉልበቱ ለማግኘት የሽፍትነት ጎዳና የመረጠው። ከጥቂት ጊዜ በኋላ ሌሎች እንደሱ ያኮረፉ ባለሟሎችና ተራ ቀማኞችን እየመራ በቋራ በረሃ መንቀሳቀስ ጀመረ። የካሳ ስብዕና የታነጸው በዚህ የሽፍትነት ዘመን ነው ቢባል እምብዛም ከእውነት የራቀ አይሆንም። ዘላቂ የሆኑት የካሳ ባህሪያት ቅርጽ የያዙት በዚሁ ዘመን ነበረ። ከእነዚህም ባህሪያት አንዱ ምቾትና ብልጭጭ ነገር አለመውደድ ነው። ካሳ በኋላም ቴዎድሮስ የወታደሮችን ኑሮ የሚጋራ መሪ ነበረ። እንደ ገበሬ አርሶና ደልቶ እንደ ወታደርም ይዋጋ ነበርም። ሌላው ባህሪው ደግሞ ለፍትህ ለእኩልነት መቆርቆር ነበር።
እንደዝነኛው እንግሊዝ ሽፍታ ሮቢን ሆድ ካሳም ከነጋዴዎች የዘረፈውን ገንዘብ ለገበሬዎች ማረሻ መግዣ ብሎ ይለግስ ነበረ። በኋላ ክፉ መዘዝ ያመጣበትን የቤተ ክህነትን መሬት ወርሶ ወታደሮችን ለመቀለም መሞከሩም የዚሁ የማደላደል ስሜት አንዱ ነጸብራቅ ነው። ከሁሉም በላይ ካሳ በሽፍትነት ዘመኑ ነው ከግብጾች ጋር መጋጨት የጀመረው። ቱርክ ብሎ ከሚጠራው ጋር ያደረገው የእድሜ ልክ ፍልሚያና ኢየሩሳሌም ከነሱ ነፃ ወጣለሁ የሚለው ህልምም የታነጸው እዚሁ ኢትዮጵያና ሱዳን ድንበር ላይ ነው። በሕይወቱ ሽንፈትን ያላወቀው ካሳ የመጀመሪያውን የመጨረሻውን ማለት ይቻላል ወታደራዊ ሽንፈት የቀመሰው በ1840 ደባርቄ በምትባል ስፍራ ነው። ጭፍን ድፍረት እንጂ የጦር ስልትና ዘመናዊ መሳሪያን ያልታደለው የካሳ ሰራዊት በግብጽ መድፍ እንደ ጭዳ ታረደ። ካሳም ለካ ይህ ምን አለ ብሎ የወደፊቱን አቅጣጫዎችን ለማሰላሰል ተገደደ። እዚህ ሁለቱ ካሳ ከደባርቅ ሜዳ ያገኘውን አብይ ትምህርቶች እሱን ያልያዘ ሰራዊት የድል ተፋለመው የመንመን መሆኑን ተረድቶ ሁለቱንም በእጁ ማድረግ የእድሜ ልክ ጥረቱ ሆነ። መጀመሪያም ከግብጽ በኋላ ደግሞ በልብ ወዳጁ በእንግሊዝ ጆን ቤል በኢትዮጵያ አጠራሩ ሊቀ መላእክ ሊቀ መኳስ ዮሐንስ አማካኝነት ሰራዊቱን ሰልፉና የውጊያ ስልት ማስተማር ጀመረ። ካሳ ለመድፍ ያለው አክብሮትም ደባርቅ ሜዳ ላይ ተረግዞ ሴባስቶፖል ብሎ የጠራውን መድፉን ጋፋ ፋብሪካ ሲሰራ ታላቅ ልደቱን አገኘ። ዳሩ ግን ያ ቴዎድሮስ የተመካበት መድፍ፣ ያ ከደብረ ታቦር እስከ መቅደል አፋፍ በስንት አሳር ተጎትቶ የተወሰደው መድፍ በእንግሊዞች ላይ ሳይሆን አበሻ መሃል ፈነዳ። ቴዎድሮስም የሕይወትን ከንቱነት የሕልሙን ቅዠትነት በዚሁ ተረዳ።